ስለን ውድ ያሻም ተከታታዮች ይህ ዋሻም ወቅታዊ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ወቅታዊ የሆኑ ጉዳዮችን ከተጋባዥ እንግዳ ጋር እዚህ ስቱዲዮ ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። እንግዳዬ ኑርጀባ አሰፋ የፖለቲካ ተንታኝ፣ ጥያቄን ተቀብለክ በአንዳንድ ወቅታዊ ጉዳዮች ላይ እንድንወያይ ፈቃደኛ ሆነ እዚህ ያሻም ስቱዲዮ ስለተገኘክ ባሻም ቴሌቪዥን አድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ። እኔም ስለጋበዛችሁኝ በጣም አመሰግናለሁ። መልካም አቶ ኑርጀባ፣ እስቲ እንግዲህ አንተ በኢትዮጵያ ፖለቲካ ውስጥ እንደ አንድ ኢትዮጵያዊ በርካታ ጉዳዮችን እየተከታተልክ የነበርክበት ሁኔታ አለ። አሁንም በዛው ላይ ነው ያለው። የተለያዩ ፖለቲካ ጉዳዮች ላይ በቅርብ ሁሉን ነገር በቅርብ ርቀት ታውቀዋለህ፣ ትከታተለዋለህ፣ የተለያዩ ትንታኔዎችንም ትሰራለህ። እኔንም አውቃለሁ ላለፉት ዓመታት። እስቲ አንዳንድ ወቅታዊ ጉዳዮች ላይ ሀገሪቷ ውስጥ ያሉ ሁነቶችን ክስተቶች ላይ እየተወያየን ቆይታ እናድርግ። ጥያቄን ስጀምር እንግዲህ እንደሚታወቀው ላለፉት 2 ዓመታት በሰሜኑ የሀገሪቱ ክፍል ሀገሪቷ ጦርነት ውስጥ የነበረችበት ሁኔታ ነው ያለው። ኢህአዴግ የሚባለው የአራቱ እህትማማች ድርጅት ከፈረሰ ወይም ደግሞ ከከሰመ በኋላ እና ብልጽግና ፓርቲ ከተመሰረተ በኋላ ያው ላለፉት 1 ዓመታት እንደምታስታውሰው ብልጽግና ፓርቲ ልክ የዛሬ ዓመት ያው አጠቃላይ ጉባኤውን አካሂዶ ፕሬዚዳንትና ምክትል ፕሬዚዳንቶች መምረጡ ይታወቃል። እንመጣበታለን በኋላ ላይ በውይይታችን። በቀጥታ እንግዲህ የሰሜኑ የሀገሪቱን ጦርነት ላይ እንሂድና የኢትዮጵያ ፌዴራል መንግስትና የህዝባዊ ወያኔ ሓርነት ትግራይ ላለፉት 2 ዓመታት ያው ጦርነት ውስጥ የነበሩበት ሁኔታ ነው ያለው። የፌዴራል መንግስቱን ብቻም ሳይሆን አጠቃላይ ክልሎችም አንድ ላይ ሆነው በብዛት ማለት በሚቻል ደረጃ ጦርነት ውስጥ የነበሩበት ሁኔታ ነው ያለው። የሰላም ሂደቱን የፕሪቶሪያውን ስምምነት ከዛም ላይ ናይሮቢ ላይ የነበሩ ሁነቶች ከዛም ላይ መቀሌ ላይ እንዲሁም ከጠቅላይ ሚኒስትሩ ጋር የህወሓት ከፍተኛ አመራሮች የተገናኙበትና የተያዩበት ሁኔታ አለ። ምን ይመስላል? ምን ሁኔታ ላይ ነው ያለው? እንዴት ነው የሚቃኘው የሚለውን ከዛ ብንጀምር አቶ ኑርጀባ። መልካም። እንግዲህ የፕሪቶሪያው ስምምነት እንደሚታወቀው ያልተጠበቀ ስምምነት ነው የነበረው። ያልተጠበቀ ስምምነት ስንል ምን ማለት ነው? እንደ አንድ ፖለቲካን እንደሚታዘብና የሀገሪቱን ፖለቲካ በቅርበት እንደሚከታተል ሰው ሳየው የፕሪቶሪያው ስምምነት ድንገት የመጣ ነው የሚመስለው። ምክንያቱም ድንገት የሚያስብልበት ምክንያት ምንድን ነው? ከዛ የፕሪቶሪያ ስምምነት ከመደረጉ ቀናቶች አስቀድሞ የነበሩትን ሂደቶች ስናያቸው በዛ ደረጃ ሁለቱም አካላት ጦር መሳሪያ መማዘዛቸውን አቁመው ምንም አይነት የጥይት ሩምታ ሳይሰማ ቀጥታ ወደ ሰላም ፕሮሰስ ገብተው 1-3-4 ተብለው ደግሞ ቅድመ ሁኔታዎች በሁለቱም በኩል ማሟላት የሚገባቸው ክራይቴሪያዎች ተዘጋጅተው ባንዴ ስምምነት ተፈጸመ፣ ተፈራረሙ ተብሎ አቶ ጌታቸው ረዳ በህወሓት በኩል በፌዴራል መንግስት ደግሞ አቶ ሬድዋን ሁሴን ወክለው ፊርማቸውን ሲያኖሩ እኔ እንደ ፖለቲካ ታዛቢ ሰው ያልጠበቅኩት ነው። ምክንያቱም ያልጠበቅኩበት ዋነኛ ምክንያት ምንድን ነው? በዛን ወቅት ላይ የነበረው በጣም ታፍ የሆነ ሲቹዌሽን ነበረ። ከፍተኛ የሆነ የምንድን ነው የጦርነት ጉሰማ ይካሄድበት የነበረ ወቅት ነው። እንደገና ደግሞ መከላከያ ሰራዊቱም እንዲሁም ሌሎቹም ኃይሎች ወደ ትግራይ ዘልቀው ገብተው ያደርጉት የነበረውን አጠቃላይ የጦርነት ሁኔታ የምናስታውሰው ነው። በዛ ሲቹዌሽን የሰላም ስምምነቱ ተፈጸመ ሲባልና ሲነገር የማይጠበቁ ነገሮች ናቸው የሆኑት ብሎ መውሰድ ይቻላል። እንግዲህ ለዚህ የተለያዩ ፋክተሮች አሉ። አንደኛ እኔ ይሄ ስምምነት እንዲመጣ ያደረገው መዳከም ያመጣው ነገር ነው ብዬ ወስደዋለሁ። መዳከም ስል አንድ ሀገር ጦርነት ውስጥ በምትገባበት ሰዓት ላይ ኢኮኖሚካሊ ከፍተኛ የሆነ ድቀት ይደርስባታል። ማህበረሰባዊ ቁርኝትንም ጭምር ችግር ውስጥ የሚከት ሂደት ይፈጠራል። ስለዚህ ጦርነት መዘዙ ይሄ ኢንፍራስትራክቸሩን ማውደሙ፣ ያለቀው የሰው ኃይል እነኚህ ሁሉ እንዳሉ ሆነው አጠቃላይ ውድመቶቹን ስታያቸው በዛ በአጭር ጊዜ ውስጥ ስምምነቱ ይፈጸማል ተብሎ አይታሰብም። ያ ስምምነት እንዲፈጸም ግን አስቻይ ብዬ የምወስደው አንደኛ ኢትዮጵያ ውስጥ ያለው የኑሮ ሁኔታ ከፍተኛ የሆነ ችግር ፈጠረ። እንደሚታወቀው አንድ የጦር መሳሪያ በምትተኳኮስበት ወቅት ላይ ያንን ጦር መሳሪያ ለማምጣት ከዚህ ከድሃ ማህበረሰብ የወጣ ገንዘብ ነው መልሶ ለጦር መሳሪያ ግዢ የሚውለው። ስለዚህ ኢትዮጵያ እስከ መቼ ድረስ ነው አፎርድ የምታደርገው? አሁን ባለንበት የኢኮኖሚ ሁኔታ በጣም አስቸጋሪ ሆኗል ብዬ አስባለሁ። ሁለተኛ ደግሞ ረዥም ጊዜ ፈጀ ጦርነቱ። አንድ አካል አሸናፊ ሆኖ
completely ba ex ba mi balwa kal ashana fi neta tana kaka ndatilim yam nagar al tayyem. ስለዚህ መጨረሻ ላይ ያ ነገር ይወለደው ነው ይወስዳሉ። በሌላ በኩል ደግሞ እና ዋንኛ መሰረታዊ ጉዳይ በየሞስደው የምዕራብ ሀገራት የኢትዮጵያን የሰሜኑን ጦርነት በጣም ሲከታተሉት እንደነበር እናስታውሳለን። ስለዚህ በዛ ከተተላቸው ውስጥ የነበራቸው አቋም አለ። ያ አቋማቸው ደግሞ እንደሚታወቀው የኢትዮጵያ ፖለቲካ የኢትዮጵያ አጠቃላይ ጉዞን በሚመለከት የምዕራብ ሀገራት የሚሰጡት እርዳታ አለ። at the same time ደግሞ የሚፈልጉት የመንግስት ቅርጽ ሊመለከት ይችላል። የኢትዮጵያ በአፍሪካው ቀንድ የሚኖራትን ሮል በሚመለከት ሊሆን ይችላል። ኢትዮጵያ እንደ ሀገር ራሷ የሪቶሪኩ ምናምን በሚመለከትም ጭምር ይሄን መምሰል አለበት የሚልም አስገዳጅ ሁኔታ የማጣጣት ነገር አለ። ሶ እነኚህን ሁሉ ነገሮች ታሳቢ ስናደርግ በተለይ የምዕራብ ሀገራት እንደሚታወቀው የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ በጣም በረጅም በተከታታይ ጊዜ ነው የተሰበሰበው። ከ12 ጊዜ በላይ ኦፍ ኮርስ እና ያንን ደግሞ ያቆመው ደግሞ የዩክሬንና የሩሲያ ጦርነት መጀመር ነው። እንደውም ኢትዮጵያ ላይ ያላቸውን ትኩረት ትንሽ ነቀል እንዲያደርጉ አድርጎ የነበረው ማለት ነው። ስለዚህ የነሱም ጫና ቀላል ነበር ብዬ አልወስደውም። ሰው በእነኚህ ፋክተሮች ምክንያት ያ የፕሪቶሪያው ስምምነት ተወልዷል ብዬ ነው የማስበው። ከዛ ውጭ ያሉት ነገሮች ልናነሳቸው እንችላለን። ከዛ ስምምነቱ ምን ፈጠረ የሚለውን ነገር ባጭሩ ይሄን ነው ማለት። መልካም አቶ ኑርጀባ፣ ያው እንዳልከውም እንደዚህ በዛ አይነት መንገድ ነው እንግዲህ ነገሮች ሲሄዱም ሄደውም አሁን የደረስንበት ደረጃ ላይ ደረስ ነው። ከስምምነቱ በኋላ ሳውን ምንድነው አተገባበሩ? ምናልባትም አዲስ መንግስት የማዋቀር አይነት ሁኔታዎች ታያል። ካሁን ትግራይ ላይ አዲስ መንግስት ሊዋቀር እንደሆነ አንዳንድ ፖለቲካ ፓርቲዎች ራሳቸውን ያገለሉበት ሁኔታም አለ። ህዋት መኖር የለበትም እዛ መንግስት ውስጥ የሚመሰረተው መንግስት ውስጥ የሚሉ ማካላቶች አሉ። ምን ይመስላል ታዲያ ከስምምነቱ በኋላ አተገባበሩስ ምንድን እየሆነ ነው የሚሄደው? ምናልባት አንዳንድ ኢንፍራስትራክቸሮች፣ ባንኮች፣ መሰረተ ተቋማት ሁሉ በተወሰነ ደረጃም ለመከፈት የሞከሩበት ሁኔታ አለ። ምን ያሳየናል አፍተር ማዙ ከስምምነቱ በኋላ? ከስምምነቱ በኋላ ያለው ነገር ወሳኙ ነገር ይመስለኛል። እንግዲህ ከስምምነት በኋላ ያለው ነገር አጠቃላይ የኢትዮጵያን ፖለቲካ ቅኝቱን ቀይሮታል ብዬ ነው የማስበው። የፕሪቶሪያው አግሪመንት እንዲሁ እንደ አንድ ነጠላ ኢንሲደንት የምናየው አይደለም። አጠቃላይ የኢትዮጵያን ፖለቲካል ላንድስኬፕ ውስጥ ያለውን ነገር ሁሉ አትሞስፌሩን በጣም ነው ዳይቨርት ያደረገው። ይሄ ደግሞ ሰው የሚመስለው በትግራይ ፖለቲካና በሌላው የተቀረው የኢትዮጵያ ክፍል ውስጥ ባለው ሂደት ነው የሚመስለው። ግን እኔ መረዳው ኢቨንት የትግራይንም ፖለቲካ ራሱ ሌላ ቀኝት ውስጥ እንዲገባ አርጎታል ብዬ አስባለሁ። ለምሳሌ በሰሜኑ ጦርነት ወቅት ላይ የትግራይ ኃይሎች በተለይ ዘው ትግራይ ውስጥ ያሉት ኃይሎች እንዲሁም በውጭ ያሉ የትግራይ ኮሚቲ በጣም ኮሌክቲቭሊ ላንድ አላማ ላንድ ፍላጎት በጋራ ሲሰሩ ነበር። እንደምናውቀው ስራው እንደሚታወቀው የሚዲያ ስራ ነበረው፣ የፈንድሬዚንግ ስራ ነበረው። እዛው ደግሞ ትግራይ ውስጥ ያለው ደግሞ ውጊያ ውስጥ ኮንትሪቢዩት ያደርጋል በሚዲያውም በምንም በሁሉም በሚችለው መልኩ የተሳሰረ አይነት እንቅስቃሴ ነበር የሚደረገው። ይሄ ያልታሰበ የፕሪቶሪያ ስምምነት በሚመጣበት ወቅት ላይ መናጋቱ የተፈጠረው እዛው ትግራይ ፖለቲካ ውስጥም ጭምር ነው ብዬ ነው የምወስደው። የዛ መናጋት ነው እንግዲህ አሁን ሰሞኑን የምናያቸው ትግራይ ውስጥ ጊዜያዊ ሽግግር መንግስት የማቋቋም ሂደት ላይ ጥያቄ የሚያነሱ ኃይሎች ነበሩ። እዛው ትግራይ ውስጥ ያሉ ውድብ ናጽነት ትግራይ፣ ሳልሳይ ወያኔ ትግራይ፣ ባይቶና የመሳሰሉ ከህወሓት ጋር በቅርበት በውጊያው ወቅት አብሮ ሲሰሩ የነበሩ። አሁን ግን ይሄ ነገር ከተፈጠረ በኋላ ሌላ መልክ ወደ መያዝ እየመጣ ነው ያለው። በተለይ እዛ ያለው የትግራይ ሰራዊት ወይም ቲዲኤፍ ተብሎ የሚጠራው የውስጡ ሰራዊቱ እንዲሁም ደግሞ ህወሓትና ሌሎቹንም ኃይሎች በጋራ የተሳሰራቸው የጋራ ዓላማ የነበረው ሲቀየርና የፕሪቶሪያ አግሪመንት ሲመጣ እዛም ውስጥ መናጋት ተፈጥሯል። ለዛ ነው አሁን ሰሞኑን የምናያቸው ሹምሽሮች አንዴ 20 ምናምን ሰዎች ተሹመዋል ይባላል። ዘ ኔክስት ዴይ ደግሞ አይ አልተሾመም የፌደራል መንግስት እኮ ሳያውቀው በአንድ በኩል የሚደረግ ነገር የለም የፕሪቶሪያ ስምምነት የሚያካታቸው ነገሮች አሉ ይባላል። አንዴ ጀነራል ጻድቃን ወደ ኃላፊነት መጥተዋል ይባላል መልሶ ሌላ እና ነገሮች በየቀኑ የተለያዩ ኩነቶችን እያስተናገዱ ነው የመጡት። ሶ እኔ ለዛ የሚገባኝ ነገር ምንድን ነው የፕሪቶሪያው አግሪመንት በትግራይ ፖለቲካ ውስጥም የፈጠረው መናጋት አለ። ገና ያልጠራ ገና ያልመጣ ነገር አለ። አሁንም ውስጡ እየተናጠ ያለ ማለት ነው እዛው ትግራይ ፖለቲካ ውስጥ። በተቀረው የኢትዮጵያ ክፍል በኩል ደግሞ የተፈጠረው ነገር ምንድነው የመደመር ካምፕ ነው።
የመደመር ካምፕ እንደምናቀው የመደመር ካምፕ ማለት ዶክተር አብይ የሚመሩት ካምፕ ማለት ነው። እዚህ መደመር ካምፕ ውስጥ በርካታ ኃይሎች አሉ እንደሚታወቀው። የተቃዋሚ ኃይሎች አሉ፣ ብልጽግና ውስጥ ያሉ ኃይሎች አሉ፣ ከብልጽግና ውጭ ያሉ አካሎች አሉ። የተቃዋሚ ፓርቲው ሳይካተቱ ግን ደግሞ የፖለቲካ እንቅስቃሴዎች በዲያስፖራው በምን የሚንቀሳቀሱ ኃይሎች አሉ። ሶ እነኚህም ጭምር የፕሪቶሪያው አግሪመንት ከተደረገ በኋላ ምንድነው የሆኑት? ከመደመር ካምፕ ውስጥ ጥያቄ ያነሱ አንዳንዶቹ እንደውም ቅራኔውስ ገብተው ከካምፑ ይወጡ ነው ያሉት። ስለዚህ ከካምፑ ከመደመር ካምፕ እንዲወጡ ያደረጋቸው ደግሞ ዋነኛ ምክንያት ብዬ የምወስደው የዶክተር አብይ መንግስት የመደመር ካምፕ በብልጽግና ብቻ አይደለም ያለው። በኔ አረዳድ የመደመር ካምፕ የሚባለው ከብልጽግናም በላይ የሆኑ ሌሎችንም ኃይሎች ጭምር በአንድ ላይ ያሰባሰበ ነው። እነኛ ኃይሎች ደግሞ የተሰባሰቡት በምን ምክንያት ነው? በዶክተር አብይ መንግስት አማካኝነት የፍላጎታችንና ጥቅማችንን እናስቀብቃለን የሚል ህልም ነበራቸው። የብሔር ኃይሉም በተመሳሳይ በዶክተር አብይ መንግስት አማካኝነት ጥቅሞችን ፍላጎቶችን አስፈጽማለሁ የሚል ተስፋ ነበረው። የአንድነት ኃይል ወይም ደግሞ ኢትዮጵያዊ ኃይል የሚባለውም በተመሳሳይ በዶክተር አብይ መንግስት አማካኝነት ፍላጎቴን አስፈጽማለሁ የሚል ተስፋ ነበረው። አሁን የፕሪቶሪያው ስምምነት ከተደረገ በኋላ የመጣው መናጋት ምንድን ነው? አንደኛ ራሱ ብልጽግና ውስጥ መናጋት ፈጥሯል ብዬ ወስዳለሁ። እኔ ራሱ ብልጽግና ውስጥ መናጋት ፈጥሯል። ለምን? ጦርነቱ ቀላል አልነበረም። በጣም በርካታ ሰው ነው የፈጀው። እንደሚታወቀው በኢትዮጵያ ታሪክ ውስጥ እጅግ በጣም አውዳሚ የነበሩ ጦርነቶች እናስታውሳለን። ልክ እንደዛ ሁሉ ደግሞ ይሄም ጦርነት በተመሳሳይ ከፍተኛ የሆነ አውዳሚ የነበረ ጦርነት ነው። ስለዚህ ገና ይሄ የቁስሉ በራሱ ገና ያልሻረ አሁን ነው የስምምነቱ ጉዳይ የመጣው። ሶ ውስጠ ፖለቲካውን ጭምር የብልጽግና ውስጠ ፖለቲካውንም ጭምር ሼክ እያደረገው ነው ያለው። የተወሰነው አካል እንዴት ከህወሓት ጋር በአሁኑ ሰዓት ድርድር ይደረጋል ትክክል አይደለም የሚል እዛው የብልጽግና አካል ሆኖ የሚቃወም አለ። የተወሰነው አካል እስከ መቼ ነው እኛ ተዋግተን የምንዘልቀው? ተዋጋን፣ አየነው፣ ምንም አይነት ማለቂያ የለውም፣ ሰው የሚበጀን ሰላም መፍጠር ነው የሚል አለ። የተወሰነው አካል ነው በዚህ ሂደት ውስጥ እንጠፋለን፣ እንበላለን የሚል ስጋት ያለው አለ። የተወሰነው አካል ነው ምንም የሚመጣ ነገር የለም፣ ባለው ነገር ላይ ሲነርጂ ፈጥረን ወደፊት መሄድ እንችላለን የሚል አለ። የተወሰነው አካል ደግሞ ሌላ ምንድን ነው ያለው? ከህወሓት ጋር በተደረገው ስምምነት እኔ ተከድቻለሁ የሚል ስሜት የተፈጠረበት ደግሞ አለ። ከህወሓት ጋር አላይንመንት የተፈጠረው እኔን ለመምታት ነው የሚል እዛው ብልጽግና ውስጥ ጭምር ያሉ በተለይ መሪነት ላይ የምናውቃቸው በጦርነቱ ወቅት ላይ ቦልድ ሊወጥተው ስለ ጦርነቱ አስተያየት ሲሰጡ የነበሩ ሞቢላይዝ ሲያደርጉ የነበሩ ማህበረሰቡን እነኚህ ኤሊቶች ላይ ከፍተኛ የሆነ ቅራኔ አለ፣ ጥርጣሬ አለ። እንመታለን፣ አሁን አዲስ የተፈጠረው እርቅ እኛን ለመምታት ነው የሚል ስጋትም ጭምር ያደረበታል። እና ምን ለማለት ፈልጌ ነው? ይሄ ስምምነት ኢትዮጵያ ውስጥ ያለውን ፖለቲካን አላይንመንት ያናጋራ ስምምነት ነው። ከዛ በኋላ ያለው ነገር ሁሉ አዲስ ምዕራፍ እየተመጣ ነው ያለው። በዚህ ሂደት ውስጥ ያልተቸገረ ፖለቲካ የለም። የአማራ ብሔርተኝነት እንቅስቃሴ ውስጥ ራሱን የቻለ መንገጫገጭ ተፈጥሯል። የኦሮሞ ብሔርተኝነት እንቅስቃሴ ውስጥ ራሱን የተቻለ መንገጫገጭ ተፈጥሯል። የትግራይ ብሔርተኝነት ውስጥ ራሱን የቻለ መንገጫገጭ ተፈጥሯል። አጠቃላይ የኢትዮጵያ ማዕቀፍ የሚባለውም አሰባሳቢ የሚባለውም አካል ውስጥ እንደዚሁ መንገጫገጭ ተፈጥሯል። ስለዚህ የፈጠረው ጫና በቀላሉ እንደ ማንኛውም የፖለቲካ ኢንሲደንት የሚታይ አይደለም ብዬ ነው የምወስደው። የፕሪቶሪያው አግሪመንት ልክ ጃንክቸር እንደምትለው አንድ ነገር ሄዶ አብቅቶ መታጠፊያ ላይ የሚደርስበት ወቅት ላይ ኢትዮጵያ ደርሳለች ብዬ ወስደዋለሁ። ስለዚህ አጠቃላይ ነገሮቹ ቅድም ያነሳኋቸውን አንድ ባንድ ብናያቸው ከትግራይ አንጻር፣ ከአማራ ብልጽግና አንጻር፣ ከኦሮሞ ብልጽግና አንጻር፣ ከሌሎቹም ከአዲስ አበባ አንጻር እና ደግሞ ከሀገሩም አንጻር ብናያቸው ብዙ የሚወጣቸው ነገሮች አሉ። ግን ጠቅለል አድርጎ ማለት የሚቻለው ግን የፕሪቶሪያው አግሪመንት የኢትዮጵያን ፖለቲካ አዲስ መልክ አስይዞታል። የኢትዮጵያን የውስጥ ፖለቲካ ብቻ አይደለም፣ ኢትዮጵያ ከውጭ ሀገራት ጋር የሚኖራትንም ግንኙነት ጭምር የመቀያየር አቅም እያየንበት ነው። አሁን ሰሞኑን ዶክተር አብይ እንደምናየው በርካታ ሀገሮች እየሄዱ ነው፣ በተለይ ጎረቤት ሀገራት አካባቢ ላይ እና ምንድን ነው እየሆነ ያለው ነገር? አዳዲስ አላይመንቶች እየመጡ ነው ወይ የሚያስብሉ ነገሮች አሉ። በዓለም ላይ የምናየው በትላልቆቹ ኃይሎችም ዘንድ ያለው ይሄ በዩክሬን እና ሩሲያ ጦርነት፣ ከዛም ውጭ ያለው የቻይናዎቹ እንቅስቃሴ፣ አሜሪካና ምዕራብ አውሮፓ ሀገራት እንዲሁም አሁን ደግሞ ከአውስትራሊያ ጋር የተጀመረውንም ባይደን እንግሊዝ አንድ ላይ የጀመሩትንም እንቅስቃሴ በአጠቃላይ ስታየው በጣም ታፍ የሆነ ሲቹዌሽን ላይ ነው ያለ ነው። ነገሮች እየተቀያየሩ ነው ያሉት በቃ እና በዛ ሂደት ውስጥ ደግሞ
يتبقى منجستم أديس كونفيجريشن مست يعجب بيه مثلاً يعني وريتي يعجب بارو ميلون نعكر بولدري أوتو في رال منجست يعني قرآن يعني أكره إنه أيبلنجي عندان دي بوليتيكان بكربات عندما بيكات هاتل سوكن منجست ود أديس كونفيجريشن مست بعلم أكف درجة بيتبقى بوليتيكا درجة مجباتون مياسا يونا غرو تشارلو بيهن موسلو ملكام شي ليلاو كتاي مندنو تادا اللي قمت ميشلو ميهونو نغر هوات فرال منغستوست عندا كال هونو تاكاتو سلطان باور شير عرقال كزابا شاقر دامو بطورناتو اللي تارقو ميقبات شو ويم دامو بزو كسلوش يمتو بات هزبن ده هزبيو سجمرش غريل لبتم ግንደግሞ በበርካታ መስክልክሎች የሰውዮት ያለቀበት የሰውዮት የጠፋበት ምንድነው ሊሆን የሚችለው ህዝብ ለህዝብ ምናልባት ተጣልቶ ከሆነም የሚታረቀበት ከሆነ ይቅር መባባልም ከሆነ ምንድነው ኔክስት ፌዝ ሊሆን የሚችለው አሁን ሲተከሰም እንደተባለው በኋላ እንግዲህ አተገባበሮች እንቅስቃሴዎች አሉ ግን ደግሞ ፓወር ሼሪንግ ላይ ስትመጣ ምንም ስትልም ያን ያለ የሚታይ ነገር የለም ቀጣይ ምን ሊሆን ይችላል ባንተ እይታ ከባድ ጥያቄ ነው በርግጥ ብላክ ኤንድ ዋይት የሆነ መልስ ላይኖር ይችላል ግን ትሬንዶቹ ነው የምታየው ፖለቲካ ውስጥ አንድ አናሊሲስ የሚሰራው ዶቶቹ ናቸው የሚገጣጠሙት ትሬንዱም ይመስላል ተብሎ ኮሃር ያሉ ትሬንዶች ይታያሉ ከዛ በኋላ ትሬንዶቹ በአጠቃላይ ይሄን ነገር ይዞ ሊመጡ ይችላሉ ተብሎ ግምት ይሰጣል ማለት ነው በርግጥ የኢትዮጵያ ፖለቲካ አንዱ የሚያስቸግረው ነገር በዶቶቹን ገጣጥመ ለወደፊት ይሄን ይዞ ይመጣል ብሎ ለማለት የሚያስቸግሩ ነገሮች happens ያረጉታ ያለ በዛ ምክንያት ፖለቲካው ፕሮጀክት ለማድረግ ለመተንበይ አስቸጋሪ የሆነ ሞመንት አለው ያም እንዳለ ሆኖ ግን አሁን ሰሞኑን ከመናየው በህዋትና በፌደራል መንግስት መካከለ እየተደረገ ካለው የስምምነት ሂደት አንጻር ህዋት እንግዲህ በሂደት ውስጥ በተደጋጋሚ በውስጥ በትግራይ ውስጥ ያሉትን ጉዳዮች ለመፍታት ተደጋጋሚ ስምሰባ ላይ ያለ ድርጅት ነው አዎ የተለያዩ አካላትን ከመሳተፍ አንጻር ሌሎችም ኃይሎችም ያነሱበት ጉዳይ አለ የፌደራል መንግስቱ ደግሞ እንዳልኩት ቀደም ሲል የነበረውን ካምፕና ቀደም ሲል የነበረውን ኃይል በዙሪያው አሰባስቦት የነበረው የዲያስፖራም እዚህ አገር ቤት የሚያለው ኃይል ደግሞ በፕሪቶሪያው ስምምነት ምክንያት የተወሰነው አካል እየወጣ እንዳለ ያያየን ያለ ነው ስለዚህ አሁን የፌደራል መንግስቱ አካሄድ እንደሚያሳየው ከሆነ እንዳልኩት ቀደም አንዳንዴ ለመተንበይ የሚያስቸግሩ ዱብዳ ነገሮች እየተከሰቱ ተቸገርን እንጂ አሁን ያለውን ትሬንድ ካየኸው ግን የከህዋት ጋር የፌደራል መንግስቱ ስምምነት ማድረግ የሚችልባቸው ሁኔታዎች ሊፈጠሩ የሚችሉበት ሁኔታ በጣም ሰፊ ነው ብዬ ነው መወስደው ከስልጣን ሼሪንግ አንጻር ቀደም አንተ ያልካቸው የክልሉን መንግስት በሚመለከት በፌደራል ደረጃም ደግሞ የውክልናን በሚመለከት ያሉ የስልጣን ክፍፍሎች ኖራሉ ብዬ አስባለሁ አጠቃላይ ነገሩም ያሳየው እሱ ነው እስካሁን ድረስ እንደሚታየውም ደግሞ በፌደራል መንግስትና በህዋት መካከል ይህ ነው የሚባል ችግር ጎልቶ የወጣ ችግር የሰላሙን ሂደት የሚያደናቅፍ የምትለው ችግር እያየን አይደለም በተደጋጋሚ ልዑክ ሄዷል በአፈ ጉባኤ ታደሰ ጫፎ የሚመራ ልዑክ ከዚህ ቀደም መቀሌ ደርሷል እንዲሁም ደግሞ አቶ ጌታቸው ረዳ የመሩት ልዑክ ከጠቅላይ ሚኒስትሩና ከከፍተኛ አመራሮች ጋር ተገናኝቷል ከዛ በኋላ ደግሞ አቶ ተሾመቶ ጋር እንደዚሁ ከመቶ በላይ የሚቆጠሩ ባለድርሻ አካላትን ይዘው መቀለ ሄደዋል ስለዚህ እነኚህ ሁሉ ምንልሶች ስናያቸው የሚያሳየው ነገር በፌደራል መንግስትና በህዋት መካከል ያን ያህል ፋንዳሜንታል የሆነ ልዩነት አናይም ከዛ ይልቅ የምናየው ነገር ወደ መግባባት ወደ አብሮ ወደ መምጣት እና ደግሞ ስልጣንን ሸሜ ማድረግና የመነጋገር አዝማሚያ እንዳለ ነው የምታየውና ተጠባቂ ነው ብዬ ነው ወስደው ከትግራይ አካባቢም እንግዲህ የተወሰኑ ግለሰቦች ወደ ፌደራል መንግስት ስልጣን ሊመጡ የሚችሉበት ሁኔታ ይፈጠራል ብዬ ነው የማስበው እንዳልኩት የሆነ ዱብዳ ካልተፈጠረ በስተቀር ትሬንዱ እስካሁን ድረስ ያለው ነገር በፌደራል መንግስትና በህዋት መካከለ ያለው ግንኙነት ስሙዝሊ እየሄደ ነው ብዬ ነው የምረዳው ነው ስሙዝሊ እየሄደ ነው ሶ የምረዳው ነገር የፓወር ሼሪንግ ጉዳይ ይመጣል ብዬ ነው የምጠብቀው እሱ ምን ይዞ ይመጣል የሚለው ነገር ግን ሌላ ጉዳይ ነው ሌላው እንግዲህ መልካም ያው ቀደም መግቢያዬ ለማንሳት እንደሞከርኩት ላለፉት 27 አመታት ኢሃዲግ እንደ ግንባር ሆኖ ኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢሃዲግ የአራት መሰረታዊ ድርጅቶች የደቡቡን የአማራውን የኦሮሚያና ትግራይን ህዋትን ራሱን ይዞ ኦህዴድ በአዴንና ደሂዴን ከህዋት ጋር ሆኖ
ድርጅቱ ኢህአዴግ ተብሎ ሌሎች ደግሞ አጋር ድርጅቶች ተብሎ እንግዲህ ለበርካታ ዓመታት ዘልቋል። ያው ዶክተር አብይ ከመጡ በኋላ ምናስተውሰው ነው ሶስቱ ድርጅቶች በተለይ አራቱ ድርጅቶች አንድ ላይ ይቅርታ የጠየቁበት ኢህአዴግ ሄዶ የከሰመበት ዶክተር አብይ የመጡበት ኦልሞስት ወደ አምስተኛ ዓመታውን እንግዲህ የመጣ ነው ካላል ጊዜ አይደለም። ኢህአዴግ እንደ ኢህአዴግ ከስሞ ብልጽግና ከመጣ በኋላ ልክ የዛሬ ዓመት አካባቢ ነው እንግዲህ ብልጽግና ፓርቲው የመጀመሪያ ጠቅላላ ጉባኤውን አካሂዶ ፕሬዝዳንቶችን እና ምክትል ፕሬዝዳንቶችን የመረጠበት ሁኔታ እንደነበር እናስታውሳለን። ሶ አሁን ምናልባት አቶ ንርጀባ አረዳድ ብልጽግና ፓርቲ ማለት ሰዎች ቀድሞ የሚገምቱት ነገር ነበረ፣ አሁን የሆነው ነገር አለ። ምናልባትም በተለያየ አይነት መንገድ ሊገለጽ ይችላል። ብልጽግና ፓርቲ ህብረ ብሔራዊ ፓርቲ ነው ወይ ወይስ ብልጽግና ፓርቲ የብሔር ፓርቲ ነው ወይ? ብልጽግና ፓርቲ የቱጋ ነው? ክሊር የሆነ ዲማርኬሽን አለ ወይ የሚለው ምንድን ነው? ወዴት ነው? በእኔ አረዳድ እንግዲህ የብልጽግና ፓርቲ እንግዲህ መጀመሪያ ብልጽግና ፓርቲ ሲመሰረት በብዙዎቻችን ዘንድ የነበረው ነገር አለ። ምንድነው ታሳቢ ተደርጎ የነበረው? የድርጅቶችን ወደ አንድ ማምጣት ያስፈለገበት ምክንያት የበለጠ ሀገራዊ ስሜትን ለማምጣት፣ መግባባትን ለማምጣት አራት ድርጅቶች እህት ተብለው ሌሎቹ ደግሞ አጋር ለምሳሌ እንደነ ቤኒሻንጉል፣ አፋር፣ ጋምቤላ፣ ሶማሌ ምናምን የመሳሰሉትን አጋር እንደዛ ከሚሆን አጠቃላይ ሁሉም በኢትዮጵያ ግዛት ውስጥ ያለው ኢትዮጵያውያን በአንድ ላይ ሆኖ አንድ ፓርቲ የሚያቆሙበት ሁኔታ ይፈጠራል የሚል ጥበቃ ነው የነበረው። በአደረጃጀት ደረጃ እንደዛ የሚመስል ነገር አለው። ግን ችግሩ ምንድን ነው? በኋላ ላይ የመጣው ነገር ቅርንጫፍ ነው የሆነው። አልቀረም፣ አልሸሹም፣ ዞር አሉ ነው። ለምን ብልጽግና ፓርቲ አንድ ፓርቲ ነው ይባላል፣ ግን ደግሞ የአማራ ቅርንጫፍ፣ የኦሮሚያ ቅርንጫፍ፣ የቤኒሻንጉል ቅርንጫፍ፣ የአፋር ቅርንጫፍ እንደታሰበው አገራዊ የሆነ ነገር ላይ ይሰራል ተብሎ ታስቦ እንደነበረው አይደለም። እንደውም የሚገርመው የበለጠ ሀገራዊ ነገሩን ያጠናክራል ተብሎ ሲታሰብ የነበረው ብልጽግና አሁን ብሔርተኝነቱ ከሚጠበቀው በላይ የወጣበት አዝማማያ ነው እያያለ ነው። ኢትዮጵያ ፖለቲካ ውስጥ በይበልጥ ጉልበት አግኝቶ ወደፊት እየመጣ ያለው በብሔር ፖለቲካ ጎራ ውስጥ ያለው አካል ነው። በኦሮሞ የፖለቲካ ጎራ ስር፣ በአማራ የፖለቲካ ጎራ ስር፣ በትግራይ የፖለቲካ ጎራ ስር ወይም በሌላውም የፖለቲካ ጎራ ስር ያለው የብሔር ፖለቲካው ነው የበለጠ እየመጣ ያለው። አንዱ ከአንዱ በዲግሪ እኩል ናቸው ማለት አይደለም። የአማራ ፖለቲካ ከትግራይ ፖለቲካ አንጻር፣ የትግራይ ፖለቲካ ከኦሮሞ ፖለቲካ አንጻር ያለው የብሔርተኝነት ስሜትና የተሰራበት ስራ ምን ያህል ይመስላል የሚለው በዲግሪ ደረጃ ይለያያል። ግን አሁን ላይ የምናየው ነገር ግን ማህበረሰቡ እንደውም ካለፉት ዓመታት ይበልጥ አሁን ላይ አሁን በብልጽግና ዘመነ መንግስት የበለጠ ብሔርተኝነቱ የመጣበት ሁኔታ ነው ያለው እና እሱ ደግሞ እንደ ሀገር ካየኸው በጣም አስቸጋሪ ነው። ስለዚች ሀገር የሚጨነቁ የሚያሰቡ አካላት እንቅልፍ እያጡበት ያለ ጉዳይ ነው ብዬ ነው የምወስደው። ስፔሲፊካሊ አማራና የኦሮሞ ብልጽግና ላይ አንዳንድ ነጥቦችን እናነሳለን። ምናልባትም ጠቅላይ ሚኒስትሩ ከመጡ በኋላ ትልልቅ የሚባሉ ሪፎርሞች አካሂደው እንደነበር ያው የሚታወቅ ነው። በዛው ልክ ደግሞ ብዙ ኢትዮጵያውያን ሲጠብቋቸው የነበሩት ይስተካከላሉ፣ ይሻሻላሉ ብለው ወይም ደግሞ ይነካኳቸዋል ተብሎ የታሰቡ ነገሮች ያልተነኩበት ሁኔታ አለ። ህገ መንግስቱን አስመልክቶ ማየት ይቻላል። የግድ ህገ መንግስቱ ተቀዶ ይጣል ማለት አይደለም። ህገ መንግስቱ ማለት አሜንድመንትም ካስፈለገ ማሻሻያዎች የማሻሻያዎች ነገር፣ አንዳንድ ነገሮች ተስፋ የተደረጉባቸው ነገሮች ነበሩ። እነዛን ስናይ ምናልባትም በርካታ ኢትዮጵያና ትውልድ ኢትዮጵያውያን የተለያዩ በውጭ የሚኖሩ ኢትዮጵያውያን ሰሞኑም የጻፏቸው ደብዳቤዎች አሉ፣ በቀጥታ ለጠቅላይ ሚኒስትሩ በሚል ማለት ነው። እና እንዴት ይታያል አሁን ሜጀር ሪፎርም የሚባሉ ይደረጋሉ ተብሎ ሲጠበቁ የነበሩ ግን እስካሁን ተንጠልጥለው ያሉ ነገሮችስ? አየህ፣ እሱ ነው ዋናው ነገር። ምንድን ነው አንድ የፖለቲካ እንቅስቃሴ ሲመራ የሚታወቅ ግልጽ የሆነ ኦብጀክቲቭ ኖሮት መዳረሻውን ነገውን እና ምን አይነት ማህበረሰብ ነው መፍጠር የምፈልገው፣ ማህበረሰቡን ወዴት ነው ይዞ የሚሄደው፣ ኢኮኖሚካሊ ምን አይነት ማህበረሰብ መፍጠር ነው፣ በመዳረሻው ምንድን ነው የሚሆነው። እንግዲህ ማኒፌስቶ የሚባለው ብዙ ጊዜ ፖለቲካ ፓርቲዎች ውስጥ እሱን ዝርዝር ነገር ለማስረዳት ነው። እና ከዛ አንጻር ብልጽግና እንደሚታወቀው የሚያነሳቸው ነገሮች አሉ። እኔ የርዕዮተ ዓለም እስረኛ አይደለሁም። ሶሻል ዲሞክራት ነህ ልትሉኝ አትችሉም። ሶሻሊስት ነህ ልትሉኝ አትችሉም።
ሊበራል ነህ ልትሉኝ አትችሉ ከሁሉም የሚጠቅመኝን ወስዳለሁ እና ፕራግማቲክ የሆነ ፖለቲካ ነው መከተለው ፕራግማቲክ ነኝ ነው የሚለው ስለዚህ ፕራግማቲክ ደግሞ ፕራግማቲክ መሆን ልክ ነው የሆነ ነገር ስረኛ መሆን ይጠቅማል ለማለት አይደለም ግን ደግሞ የምታስበውና የምታሳከው የሚታወቅ ኦብጀክቲቭ ሊኖር ይገባል በዛ ነው ህብረተሰብ ሞቢላይዝ የምታረጋው በዛ ነው ምሁራንንም ሌላውንም ማህበረሰብ አንድ ላይ አሰካክተህ ወደምትፈልገው ትራንስፎርሜሽን ህብረተሰብን ይዘህ የምትሄደው አሁን ብልጽግና ጋር የተፈጠረው ችግር ምንድነው ሁሉም አካል የየራሱ አጀንዳ አለው እንዲፈጸምለት ይፈልጋል እንዳልኩ ቀደም ያንድነት አይሩም ኤክስፔክቴሽን አለው በዶክተር አብይ ይፈጸምልኛል ብሎ ህልም አለው ለምሳሌ አሜንድመንት የኮንስቲቱሽናል አሜንድመንት ይኖራል አሁን ተወጥሮ የነበረውን የብሔር ነገር እንትል ያረግልኝ የሚሽለውን ነገር እሱን ድሮፕ አርጎ ዩኒፋይድ የሚያደርግ ነገር ያመጣል ብሎ ይጣበቃል በዛ ምክንያት ዶክተር አብይን ይደግፋል በተመሳሳይ ብሔርተኛው አሜንድመንት ይኖራል ብሎ ይጣበቃል ምን እንደሆነ የፌደራል መንግስቱ አቅም ሉዝ ሆኖ በክልሎች ላይ የሚወስነው የክልሎች ደግሞ የመወሰን አቅም ቡስት አድርጎ የበለጠ ክልሎች በራሳቸው ጉዳይ ላይ የሚወስኑበት የሆነ የፌደራል ምንድነው ስትራክቸር እንዲገነባ የዶክተር አብይ መንግስት ያደርግልኛል ብሎ ተስፋ ያደርጋል ሁለቱም አካላት ተስፋ አድርገው የተጣበቁት ከማን ጋር ነው ከዶክተር አብይ መንግስት ጋር ሁለቱም ነው ኮምፕሌን የሚያደርጉት ብሔርተኛውም ኮምፕሌን ያደርጋል ያንድነት አይሉም ኮምፕሌን ያደርጋል ስለዚህ እኔ ግልጽ ነገር ይዞ መምጣት ከምንም ነገር በላይ አስፈልጊ ነው ብዬ ላለሁ አለበለዚያ በጣም አስቸጋሪ ነው የሚሆነው ለምን ሁለቱም ባንተ ተስፋ በቆጠሩ ባን ነው በቆረጡ ወቅት ሁለቱም ነው አንተ ጋር የሚያነጣጥሩት አንደኛው አካል እንኳን የኔ ጉዳይ አስፈጻሚ ነው የኔ ኦብጀክቲቭ በዚህ ውስጥ ይፈጸማል ብሎ አንተን ትረስት አርጎ ላንተ አይታገል ሶ ሁሉም በጥርጣሪ የሚመለከቱት አካል ከሆነ ለመንግስታዊ ስልጣኑም ኮሽን ነው የሚሆነው ማለት ነው ችግር ውስጥ ነው የሚገባው አደጋ ውስጥ ነው የሚገባው እና አሁን ብልጽግና ያለበትን ሂደትን የምረዳው ሁሉም በጥርጣሪ የሚመለከቱት ችግር ውስጥ እየገባ ያለ አካል እና ደግሞ ለመረዳት የሚያስቸግር ከውጭ ጋር ያለውን ግንኙነት ከማን ጋር ነው ምን ያደረገ ነው ግልጽ ነገር የለም ኢትዮጵያ ውስጥ ያለውን የኢኮኖሚ ምናምን ሽንቁር ለመፍታት ምን ይደረግ እሱም ግልጽ የተቀመጠ ነገር የለም ሶ እሱ አለመኖሩ በአጠቃላይ ምንድነው ያደረገ ያለው ሁሉም አካል በጥርጣሬ የሚመለከተው ስብስብ ነው ይሆን ያለው እሱ ደግሞ ለአካሄድ በጣም አስቸጋሪ ነው አሁን ምን ያያቸው በአጠቃላይ ብልጽግና ላይ ከፍተኛ የሆነ መረር ያለ እንቅስቃሴዎች የምናይበት ዋናው ምክንያት አሁን ያልኩት ክሊር በሆነ መልኩ ትሩ ከለርህን ይዘህ በትሩ ፍላጎቶችህ በትሩ መዳረሻዎች በእነኛ በእውነተኛ መዳረሻዎች ላይ መጥተህ የኔ ለዚህ ለሚቀጥለው 5 አመት ላስተካካቸው መፈልጋቸው ግልጽ ግቦቼ እነኝ ናቸው ይሄን ለማድረግ ከሁሉም አካል እገዛ አጠብቃለሁ ብሎ ወደፊት የሚመጣ መንግስት ነው መሆን የነበረበት እሱ ይሆን አልታየም ይሆን ያለው ምንድነው ከብሔርተኛው ጋር ዲል ሲደረግ የብሔርተኛ ከለር ይያዛል ከአንድነት ኃይሉ ጋር ዲል ሲደረግ የአንድነት ኃይል ከለር ይያዛል ሶ እሱ ብዙ የሚያዋጣ ነው ብያለሁ ስለሆነና አሁንም ቢሆን ያ የዛ ችግር ነጸብራቅ ነው አገሪቷ ውስጥ የምናያቸው በዛኛውም በዚህኛውም በኩል የታያዙ የታፈኑ ነገሮች ይመጣሉ ፓርቲ ያልመለሳቸው በርካታ ጥያቄዎች አሉ ማለት ነው እንደ ብሔርተኛውም በለው የአንድነት ኃይሉም ሊመለሱ የሚጠበቁ ወይ ሁለቱም ደስተኛ አይደሉም ብሔርተኞቹም የአንድነት ኃይሉም ስለዚህ ለፓርቲው ይሄ ምንን ያሳያል ለፓርቲው ይሄ በጣም ከባድ ነገር ነው አደጋ ነው አላርም ነው ብዬ ነው የምወስደው አይጠቅመውም ለፓርቲ ምክንያቱም ትሩ ከለር ካለ በቃ እኔ ብሔርተኛ ነኝ ካለኮ ብሔርተኛ ነኝ ብሎ መታገል ይችላል ብሔርተኝነትን የፈን የሚያደርገው የህብረተሰብ ክፍል ጋርድ ሆኖ ይጠብቋል ማለት ነው እኔ ያንድነት ዘብ ነኝ በቃ ኦብጀክቲቭዎቹ የኝነኝ ናቸው ይሄንን ተቀብሎ እና ይሄንን አምኖ የሚከተለኝ ህብረተሰብ እንዲከተለኝ ይፈልጋል ብሎ ካለ ደግሞ ያኛው ኃይል ደግሞ ጠባቂ ሆኖ ይመጣል ማለት ነው ያንድነቱንም አሁን ግን በሁለተኛውንም ኃይል ግን በሁለት ሰይፍ ነው አሁን እንትን ያለ ያለው ብርስቅና ካየው በሁለት ሰይፍ ነው ያንድነቱንም ብሔርተኛውንም ኃይል ምናልባት አቀራርቦ ግን አንድ ፓርቲ ሆኖ መሄድ አይችልም እንደዚሁ እንዳለ አይዲያሊስት መሆን ነው እሱ ማለት እኔ ሁለቱንም አሁን ብዙ አይነት ሐሳቦች አሉ በእርግጥ ኢትዮጵያ ውስጥ እንደሚታወቁ በአንድ በኩል የሚነሳው ከሁለቱም የተወሰኑ ኤሌመንቶችን ወስዶ መሃል ላይ ያለ ነገር መቀመር ያስፈልጋል የሚሉ የፖለቲካ ተያዮች አሉ መሃል መንገድ የሚላ መለካከት ያላቸው በሌላ በኩል ደግሞ ኢትዮጵያ ውስጥ መሃል መንገድ የሚባል ነገር የለም ምንም ማልክ ምንም መፈረጃ አይቀርም at some point በቃ ያንተ ከለር ይሄው ትባላለህና ትክክለኛ ፍላጎቶችን አስልተህ መምጣት ነው የሚሻለው እንጂ
የማኒፑሌሽን ግዚ ያልፎበታል የሚል ደግሞ የፖለቲካ አታያ ያላቸው አሉ። ማለት በቃ እኔ ይሄንን ማሳካት ነው መፈልገው ብሎ የሚመጣ አካል መኖር አለበት የሚል ማለት ነው። ስለዚህ እኔ አሁን ያለው አካሄድ ለብልጽግና እንደ ገዢ ፓርቲ ጠቃሚ ነው ብያለሁ ስለው። ለዛም ነው አሁን እናያቸው እኮ ካለፉት አመታት በላቀ ሁኔታ በዚህ አመት ላይ በብልጽግና ላይ ያሉ የተቃውሞና የእንቢት አይነት ስሜቶች እናያቸው ዝም ብሎ የመጡ ነው ብያለሁ አስብም። ቀደም ሲል የነበረው የዲያስፖራ ድጋፍ አሁን አለ ወይ? ቀደም ሲል የነበረው በከተሞች የነበረው ድጋፍ የብልጽግና አሁን አለ ወይ? ቀደም ሲል አሁን ያለ የለም ማለት ኢንዲኬተሮቹ ምንድነው? ኢንዲኬተሮቹ ምንድናቸው? በእርግጥ አሁን አንተ ያልከው አርጊመንት ይቀርባል። አንድ ነገር አለ የለም ለማለት ፑል ላይ ድምጽ መስጠት አለበት የሚባል ነገር ይቀርባል። ግን የግድ የድምጽ መስጫ ሳጥን ላይ ድምጽ ስለተሰጠ ብቻ አይደለም አንድ መንግስት ትክክልም አለ የለም የሚባለው። ለዛ ማሳያዎች አሉ። ለዛ ማሳያዎቹ ምንድናቸው? የፐብሊክን የሚያሰባስቡ ኢንሲደንቶች በሚኖርበት ወቅት ላይ፣ ህብረተሰብን የሚያሰባስቡ ጉዳዮች በሚኖርበት ወቅት ላይ ህብረተሰቡ እነኛን አሰባሳቢ ሂደቶች እግረ መንገዱን ለተቃውሞ ድምጽ ማሰሚያ ሲጠቀምባቸው፣ ለምሳሌ ፐብሊክ የሚሰባሰብባቸው ብዙ ነገሮች አሉ አይደል? ለምሳሌ በአመታዊ በዓላት አሉ፣ ብዙ ነገሮች አሉ። ወይ በእምነት ሊሆን ይችላል፣ ወይ እንደዚህ አይነት አጋጣሚዎች በሚታይበት ወቅት ላይ እነኛ ፕላትፎርሞች ተቀይረው ወደ መንግስትን ይሄን አርግ ወደሚል ጥያቄዎች ከተቀየሩ እነኛ መንግስት ላይ ተቃውሞ የመኖሩ ማሳያ አድርገ ልትወስዳቸው ይችላል ነው ብሎ መስል ይችላል። የጥቂት ሰዎች ኢሹ ቢሆን ሳውን ምን ኢንሳይት የሚያረጉት የብዙሃኑ ጥያቄ ነው ብሎ መስል ይችላል። እንደሱ እነዛ ነገሮች እንደ አንድ ማሳያ ሊያሳዩ ይችላሉ። ግን በራሱ የብዙሃኑ ነው ብሎ መስል ይችላል። የብዙሃን ነው አይደለም የሚለው ነገር ምን ያለቀለት እንትን ማረጋገጫ የምትወስደው የትኛውን ሐሳብ ማን ይደግፋል ማን ይደግፋል የሚለው ነገር ቮት የሚሰጥበት ሲስተም ኖሮ በዛ ነው ፋይንድ አውት የምታደርገው። ግን እሱ ግን ለብልጽግና ይጣቀማል ብዬ አላስብም። ለምንድን ነው እንደዛ ብዬ የምለው? አንዳንዴ ያሳስታል። አንዳንዴ መሪዎችን የሚያሳስተው ምንድነው? ለመሪዎች የተሳሳተ ሳይት እየሰጡ የሌለን ነገር ማለት ተቀባይነትም ሳይኖር አለኮ ይሄኮ የሁለት ሶስት ፌስቡከር ወሬ ነው ይሄኮ የእንትን ጫጫታ ነው ምናምን እያሉ መሪዎችን የሚያሳስቱ በተለያየ አይነት መንገድ ከመሪዎች ጎን የተቀመጡ ሰዎች አሉ። እሱ ራስን መግደያ ነው ብዬ ነው የማስበው። ምክንያቱም ከምንም ነገር በላይ ህብረተሰብን ነው ማየት የሚያስፈልገው። ህብረተሰብ እኮ ቁጣውን የሚገልጸው በእንትን ብቻ አይደለም። ለምሳሌ በተለያዩ አካባቢዎች ላይ ቁጣዎች ታይተዋል። ቅድም ከገለጽኩልህ ከበዓላት ውጪ የቁጣ ሰልፎች የተደረጉባቸው ኦሮሚያ ውስጥ ያየናቸው አሉ፣ አማራ ክልል ውስጥ ያየናቸው አሉ፣ ትግራይ እንደምናውቀው ብዙ ችግሮች ያየንበት ሁኔታ አለ። ስለዚህ በየቦታው የምናያቸው የቁጣ መንፈስን የሚያሳዩ ፐብሊክ እንትኖች አይተናል። ስለዚህ እነኛ በራሳቸው ማሳያዎች፣ ማንቂያ ደውሎች ናቸው። እንደምናውቀው ኢህአዴግ ያኔ ችግር ውስጥ በገባበት ወቅት ላይ እኮ ጎንደር ላይ ምን ተከስቶ ነበረ? የተወሰነ መሰባሰብ መጣ። ከዛ በኋላ እንደገና ደግሞ አዲስ አበባና ዙሪያው አካባቢ ቄሮ ወጣቶች ደግሞ በማስተር ፕላኑና ከዛ ጋር በተያያዙ ጉዳዮች ላይ እንደዚሁ አመጽ ውስጥ ገባ። ከዛ በዛች አጭር ጊዜ ውስጥ ነው እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሪዛይን አድርገው እኔ ከአቅሜ በላይ ነው ሀገሪቷን መምራት አልቻልኩም አሉ። በዛች አጭር ጊዜ ውስጥ እንደምታስታውሰው የተፈጠረውን እንትን እናየው ነው። እና ፖለቲካል ቢዝነስ ውስጥ ያለና ሀገርን የሚመራ አካል አሽቱኝ እንጂ አጉርሲ ማለት የለበትም። ማለት በቃ አንድን ነገር ሴንስ ለማድረግ የግድ ነገሩ ሁሉ ፈጦ መጥቶ የሆነ መደረማመስ እስኪፈጥር እኮ አይደለም። የተወሰነ ነገር አይተ ሴንስ አድርገህ አናላይዝ አድርገህ ምን ሊያመጣ ይችላል? እሺ፣ ኦሮሚያ ውስጥ የሚታየው የአዲስ የሆነ ቁጣ የሚመስል ነገር፣ አማራ ክልል የሚታየው፣ አዲስ አበባ አካባቢ የሚታየው፣ ሌሎቹም አካባቢ ላይ የሚታየው ነገር ምን ማለት ነው ብሎ በደንብ አድርጎ ማሰብ አለበት። ምንድን ነበረ ይሄ ህብረተሰብ ያጣው ዛሬ ላይ እንደዚህ አይነት ነገር ያሳየው ብሎ እንቅልፍ መተኛት የለበትም። ያ ነው አየህ ችግር የሚያመጣው። አይ ችግር የለም ይቀየራል ምናምን የሚል ነገር ውስጥ ከገባ የሚሆነው ምንድን ነው? አስቸጋሪ ነው። ልክ በተለምዶ የሚባል ነገር አለ አይደለም? የሆነ አንድ ጸግራው ሙሻ አለ ሲሉት ይሞታል እንደሚባለው በጣም አስቸጋሪ ነው የሚሆነው። አሁን ሳይኖች አሉ። ሳይኖቹን ካየህ በእነኛ ሳይኖች ውስጥ እንትን ማድረግ ትችላለህ። በቃ ኦኬ ነገሮች ተቀያይረዋል፣ አዎ ሶ ምንድን ነው ማድረግ ያለብን ብሎ ሌሰን መውሰድ ነው እንጂ ዝም ብሎ በተለያዩ የፓርቲ የውስን ሰዎች ግለሰቦች በፈጠሩት ስዕል ውስጥ
አጠቃላይ ህዝቡ በዛ መልኩ እየኖረ ነው ወይ ፓርቲውን እንደዛ እየተረዳ ነው ብሎ ማለት መንግስትን ማሳሳት ነው የሚሆነው። መልካም ውድ ተመልካቾቻችን አሁንም ውይይታችን እንደቀጠለ ነው። ከኛ ጋር ብትቆዩ ዘንድ ባክብሮት እንጋብዛለን። እንግዲህ እንደሚታወቀው አሁንም ብልጽግና ፓርቲ ላይ ነን ውይይቶችን እያደረግን ያለ ነው። አንደኛው ርዕሳችን እንደሚታወቀው ኢህአዴግን በመገዝገዙ ሂደት ምን በለው ወይም ደግሞ በማፍረሱ ሂደት የአማራ ብልጽግናና የኦሮሞ ብልጽግና ጋር እስቲ እንምጣና አንዳንድ ነጥቦችን እናንሳ። ምናልባትም ኢህአዴግ እንደ ኢህአዴግ አራቱ ድርጅቶች ቢኖሩም ያው ለ27 ዓመታት ቲፒኤልኤፍ የነበረው ፓወር ከፍተኛ ነው በሚባል ደረጃ በአንድም በሌላ መንገድ ሲጠቀስ ነበረ። ኦህዲድና በአዴን ታክቲካል አላያንስ በመፍጠሩ ሂደት ኢህአዴግን እስከ ማፍረስ የደረሰ ደረጃ እነዚህ ሁለት ፓርቲዎች በአዴንና ኦህዴድ እያሉ ቀላል ነገር አይደለም። ያኔ እናቶ ለማ ባህር ዳር ድረስ ሲሄዱ እንቦጭ እንደዛ ጣናን ሲወር ጣና ኬኛ ተብሎ በጣም በርካታ ወጣት የሆኑ አላያንሶች ተፈጥሮ የነበሩበት ሁኔታ አለ። አሁን ግን እስቲ ወደ ብልጽግና ፓርቲ እንምጣና ብልጽግና ባህር ፓርቲ እንግዲህ ሀገር አቀፍ ህብረ ብሔራዊ ፓርቲ ነው። አትሊስት ኢን ፕሪንሲፕል አማራን ብልጽግናን በለው የኦሮሞን ብልጽግና የሶማሌም የአፋርም የቤንሻንጉሉም የጋምቤላም የተለያዩችም ሌሎችም ክልሎች አሁን ላይ ግን በተለይ ደግሞ እነዚህ ሁለት ብልጽግና ፓርቲ አንዳንድ ብራንቾች እንውሰዳቸውና በታሪክ አጋጣሚ በሺህ ዘመናት በስንት ዓመት አንዴ ሀገር የመምራት እድል እጃቸው ላይ አርፏል። አጠቃላይ ብልጽግና ፓርቲ ሶ በአማራና በኦሮሞ ብልጽግና ፓርቲ ምንድን ነው እየሆነ ያለው? ምንድን ነው የሚሰማው? ምንድን ነው ማሳያ የሚባሉ ነገሮች ምንድን ናቸው? አሁን እስቲ እዛ ላይ በደንብ ብናየው ደስ ይለኛል። የአማራና የኦሮሞ ብልጽግና ጉዳይ ቀላል ነገር አይደለም። አንደኛ ከፖፑሌሽን ሳይዝ አንጻር ስታየው በጣም ትልቅ ህዝብ የሚወክሉ ናቸው። ያላቸውም ሪሶርስ ቀላል አይደለም። ሶ ሄልዚ የሆነ ግንኙነት ቢፈጠር ሁሉንም ያሳተፈ ኢንክሉሲቭ የሆነ ለሀገራዊ መግባባትና ሀገራዊ ስራዎችን ለመስራት የሚያስችል ፕላትፎርም ቢፈጠር ምልህ የሚወደድ ነገር ነው። ግን ችግሩ ምንድን ነው የነበረው? ያኛው ጥምረት የትግል ጥምረት ነው ብዬ ነው የምወስደው። የትግል ጥምረት ከትግል በኋላ ወዴት ነው የምንሄደው? በዛን ወቅት ላይ የነበረው ጥምረት የአማራ ብልጽግናና የኦሮሞ ብልጽግና ወይም በዛን ጊዜው የኦህዴድና የብአዴን ጥምረታቸው የነበረው የጋራ ትግል ለማድረግ በሚል ነው የነበረው። ከትግሉ በኋላ ምንድን ነው መፍጠር የሚፈልጉት በሚለው ጉዳይ ላይ ያለቀለት የደማ ነገር ይዘው አልወጡ። የዛ ችግር ነው አሁን የምናያቸውን ነገሮች ሁሉ ይዞ እየመጣ ያለው ብዬ ነው የምለው። ሌላ ደግሞ ከመሰረቱ ሲነሳ እንደ አንድ ሀገር ህዝብ ቆመህ እያለ ሂደቱ መሆን ያለበት ኢንክሉሲቭ ነው መሆን ያለበት። በአንድ ሀገር ውስጥ የሚኖር ማህበረሰብ የነገ ዕጣ ፈንታውን በሚመለከት መወከል አለበት ብዬ ወስዳለሁ። አውት ኦፍ አማራና ኦሮሞም ያለውም ጭምር ኑሜሪካሊ ምንም ሆነ ምንም እሱንም አንድ ላይ አድርጎ የሀገሪቱን ዕጣ ፈንታ ነገ ምን አይነት ሀገር ላይ እንደሚኖር አብሮ መወሰን የሚችልበት ፕላትፎርም መፈጠር ነበረበት እላለሁ። ስለዚህ ችግሩ የነበረው የአሳታፊነትና እንደገና ደግሞ ከትግሉ በኋላ ምንድን መፍጠር ይፈልጋሉ የሚለው ነገር ላይ ያለቀለት ነገር አልነበረም። ክሊርሊ ያለመታወቁ ነው። አልታወቀም። እንደምናስታውሰው ስብሰባዎች ይደረጉ ነበር እኮ። አዳማ ላይ የኦሮማራ ስብሰባ ነበረ። ባህር ዳር ላይ ኦሮማራ ስብሰባ ነበረ። አዳማ ላይ የጥናት ጽሁፍ ማን ነው የሁለቱን ህዝብ ለማቀራረብ የሚጠቅሙ ተብለው ጽሁፎች ቀርቡ ነበር። ጉባኤዎች ነበሩ። የምሁራንም ጉባኤዎች ነበሩ። የፖለቲካ ፓርቲዎች ነበሩ። እና ያ ነገር ለተወሰነች ጊዜ ልክ የአፍላ ጊዜ የተወሰነ ሞቅ ሞቅ አለና ከዛ በኋላ ግን ተረሳ። የትግሉ ጉዳይ ነበረ። ያ ነገር አለቀ ሲባል ሙሉ ለሙሉ ተዘጋ ማለት ነው። ስለዚህ የፖለቲካ ድርጅቶች ብዙ ጊዜ ሲተባበሩ አብረው ሲሰሩ ወሳኙ ነገር መሆን ያለበት እስከ መቼ ነው መሄድ የሚፈልጉት? በጋራ ምን ለማሳካትስ ነው አብረው የሚቆሙት? ምንድን ነው ግባቸው? በእነኚህ ነገሮች ላይ ክሪል ሆነው ተነጋግረው ነው አንድ ላይ መምጣት ያለባቸው። ያም ድክመት ነበር ብዬ ነው የምወስደው። ያ ለመኖሩ ነው አሁን ላይ የምናያቸውን አይነቶች ችግሮች። ምናልባት ከታሪክ አንጻር እንግዲህ አንዳንድ ናሬሽኖች አሉ። እንግዲህ የታሪክ አጥኚዎች ታሪኩን በደንብ ቢያጠኑትና የበለጠ ለማህበረሰቡ
ቢያሳዩ መልካም ነው። ታሪክ የዚህ ሀገር ኢትዮጵያ ውስጥ የጸባችን የመለያችን ምንጭ ሆኗል። ለአንድነታችን የመቀራረቢያችን መንስኤ ከመሆን ይልቅ እና ምናልባት የታሪክ እነዚህ አይነት ናሬሽኖች ወይም ትርክቶች በሁለቱ ፓርቲዎች ላይ ስቲል ተጽዕኖ እያሳደረ ይሆን? ምናልባት የትናንት ሲባል ከነበረው ነገር አንጻር ሁለቱም ህዋስ ሲል የነበረው ነገር አላል ከዚህ በፊት ማለት አላቻ ጋብቻ አይነት ነገር ማይተማመኑ ወይም ደግሞ ማለት እሳትና ጭድ የሆኑ ምናምን ሲባል ከአንዴም ብዙ ጊዜ ሰምተናል። በተለይ በሁለቱም ህዝቦች መሃል ይላሉ ነው ማለት ላይሆን ይችላል። መሬት ላይ ያለውን ሀቅ አያሳይም እና ምንድን ነው የታሪክ ናሬሽኑ አንዱ ሌላው ላይ እንደዚህ አይነት ሴራዎች፣ ተንኮሎች፣ አለመተማመኖች ይታያሉ። ምናልባት እሱ እንግዲህ ያው ሪቶሪኩ ነው፣ ያው የፖለቲካ ማታጊያው ሪቶሪኩ ላይ በኦሮሞ ትግል ማታጊያ ውስጥ በሪቶሪክ ደረጃ የተቀመጡ ነገሮች አሉ። በኦብጀክቲቭ ደረጃ የምናውቃቸው አሉ። አሁን ደግሞ በመጣው በአማራ ፖለቲካ ትግል ውስጥም ደግሞ ያሉ ሪቶሪኮች አሉ። እንግዲህ ሪቶሪኩ በምን ቤዝመንት ላይ ነው የቆመው ነው እሱ ይወስኗል ብዬ አስባለሁ። ሪቶሪኩ እንዴት ነው የቆመው የሚለው ነገር ማለት ነው። ዋናው ነገር ግን ምንድን ነው እንዳልኩ የአማራን ብልጽግናም ይሁን የኦሮሞ ብልጽግናም በአጠቃላይ ሁለቱም ከወከሉት ማህበረሰብና ካላቸው አጠቃላይ አቅም አንጻር ሁለቱ አገሩን ጤናማ ለማድረግ ከልብ በእውነተኛ መንገድ ዊን ዊን ሲቹዌሽን ለመፍጠር በአገር ውስጥ መስራት ከቻሉ አገሩ በሰላም ወጥቶ የመግባት እድሉ በጣም ሰፊ ነው የሚሆነው። የሁለቱ መናጋትና ደግሞ የሁለቱ ፍጥጫ ውስጥ መግባት፣ የሁለቱ ችግር ውስጥ መግባት ደግሞ እንዳልኩት ካላቸው ትልቅ አቅም አንጻር አገሩን እጅግ ከፍተኛ የሆነ አደጋ ውስጥ ሊከት የሚችል ነው። ሶ በዛ ደረጃ ማሰብ ይጠይቃል። በአማራ ፖለቲካ ውስጥ ያለው ኤሊትም በኦሮሞ ፖለቲካ ውስጥ ያለው ኤሊትም በዛ ደረጃ ነው ማሰብ የሚጠይቀው። አሁን የተፈጠረው ችግር ምንድን ነው? የጥቅሞችን ለምሳሌ ፖለቲካ ውስጥ ዋናው ነገር የጥቅም ጉዳይ ነው። ጊዜ ሲያደላለ ጊዜ የኔ ነው ብለህ እያንዳንዱ ነገር ለእኔ ነው የሚገባው ካልክ አብሮ ለመቀጠል በጣም አስቸጋሪ ነው የሚሆነው። ስለዚህ ጊዜ ባደላበትም ሰዓት ቢሆን ለአንተ ጊዜም ሲያደላ ኢትስ ኦኬ ያሉንን ነገሮች በአንተ በኩል ምናለ ሪዝነብል የሆኑ ጥያቄዎች ያኛው ያመጣል፣ ይሄም ያመጣል። በዛ መሰረት ቴብል ላይ ይቀርባል ጥያቄው። እነኛ ጥያቄዎች ከቀረቡ በኋላ ሁሉም ሶሳይቲ የበጀት ጉዳይ ሊሆን ይችላል፣ የስልጣን ጉዳይ ሊሆን ይችላል፣ የተጠቃሚነት ጉዳይ ሊሆን ይችላል፣ የተለያዩ ጉዳዮችን ፌር በሆነ መንገድ ወይም ሚዛናዊ በሆነ መንገድ ማስተናገድ መቻል ነው አገርን የሚያረጋጋው። ፍትህ ሲዛባ ነው አገር የሚጎብጠው ነው የሚባለው። ብዙ ጊዜ ፍትህ የአንድ አገር መሰረት መሆን አለበት ነው። ፍትህ ለሆነ አካል ተሰጥቶ ለሆነ አነሳት አካል የሚከለከል ከሆነ ሞትም ካለ እኮ አገሬው ላይ ያለ ሞት ከሆነ ችግርም ሲኖር እኮ አገሬው ላይ ያለ ችግር ሲሆን እንደ ሀገር የመጣ ጣጣ ነው ይባላል። የሆነን አካል ለይተው ግን ስትራክቸራል በሆነ መልኩ መምታት፣ ስትራክቸራል በሆነ መልኩ ማግለል፣ ስትራክቸራል በሆነ መልኩ ማጥቃት ከመጣ ግን የሚሆነው ምንድን ነው? የኢትዮጵያ ፖለቲካ የምታውቀው ነው። ፓወር የሆነ አካል በሆነ ወቅት ላይ ይይዛል። ከዛ ደግሞ ያኛው ሲዳከም ደግሞ ሌላኛው ደግሞ ያን ፓወር ደግሞ ይዞ ይቀጥላል ማለት ነው። እና የአቅብብሎች ደግሞ ምንድን ነው የሚሆነው? አንዱ አንዱን የመበቀለያ በትር ነው የሚሆነው። ከዛ ዙሪት ነው መውጣት ያለብን። በሰከነ መንገድ አገርን እንደሚመራ አካል እንዴት እንፍታው? የአገሩን ችግር ምንድን ነው? እስኪ በእኔ በኩል ያለው ችግር የሚያጣላን አጀንዳ ምንድን ነው? አዲስ አበባ ነው? አዎ። እሺ፣ አዲስ አበባ እንዴት ይደረግ? የክልል ጉዳይ የአደረጃጀት ነው? አዎ። ምን ይደረገ? የክልል አጎዳ የስልጣን ጉዳይ ነው? እሺ፣ ያው ምን እናርግ? በመከላከያ ነው? በደህንነት ነው? በፌዴራል መስሪያ ቤቶች ነው? በምን? እነኝን ነገሮች ሁሉ ኦፕንሊ ተነጋግሮ በቅንነት እንደ ሀገር መሪ እና ደግሞ እንደ አንድ የጋራ ሀገር ማሻገር እንደሚፈልግ መሪ ማሰብ ከተቻለ በጣም ቀላል ነው ብዬ ነው የማስበው። ከዛ ውጭ ከሆነ ግን ምንድን ነው የሚሆነው? የመጠቃቃት ፖለቲካ ይሆናል ማለት ነው። ዳፎ ለማን ነው የሚሆነው? ለህብረተሰቡ። ህብረተሰቡ ላይ የማይገባውን የትኛውም የኦሮሞም ህዝብ፣ የአማራም ህዝብ፣ የትግራይም ህዝብ፣ የሌላውም ህዝብ የማይገባውን ዳፋ ውስጥ ነው የሚገባው። እና አገር የሚመራ የፖለቲካ አካል ሁሌም ነገ ሊመጣውን የሚችለውን አደጋ ሴንስ አድርጎ አደጋውን መከላከል ነው ብልህነት ብዬ የማስበው። አለበለዚያ ግን አስቸጋሪ ነው። የተወጠረ ስሜት መቼ እንደሚፈነዳ አታውቀውም። ሶ እሱን በአግባቡ እያረቁ መምራት ከምንም ነገር በላይ ለሀገሩ ጤናማነት፣ ለሀገሩ ዘለቄታ ለሆነ ቻሌንጆቹን ለመቅረፍና በጋራ ለመቆም በጣም ወሳኝ ነው ብዬ ወስደዋል። ጀባ ስቲል አሁንም እዚሁ ብልጽግና ፓርቲ ላይ እንግዲህ ስትታዘብ የአማራ ብልጽግና ከኦሮሚያ ብልጽግና ጋር፣ የአማራ ብልጽግና ከቤንሻንጉል፣ የኦሮሚያ ከጋምቤላው፣
የአፋር ብልጽግና ከሶማሌ እንደዚህ አይነት መተላለፎችና ማለት የብሔር ፖለቲካው የበለጠ ገኖ ጦዞ ይወጣበት ነገሮች አንዳንዴ ወዴት ያመሩ ነው እስክትል ድረስ የሚሄዱበት ነገር አለ። ስፔሲፊካሊ አሁን ባንድም በሌላ መንገድ ስታይ ያማራና ወለቦ ብልጽግና ላይ ከፍተኛ you know እርስ በርስ አለመግባባት ውስጥ የከተቷቸው በርካታ ነገሮች አሉ። ያው ባለፉት በርካታ አመታት 5 አመታት ውስጥ ያማራ ብሔረሰብ አማራ ሊትራሊ በታሪክ አጋጣሚ በብዙ የኢትዮጵያ አካባቢዎች ተበትኖ ያለ ህዝብ ነው። በክልል ውስጥ አሁን ቅርብ ቀንም ሲናገሩ ነበር ያማራ ክልል ፕሬዝዳንት ችግራችን እየመነጫ ያለውኛ በክልል ውስጥ ሳይሆን ከክልል ውጪ ባለ ያው ማህበረሰቡ ተበትኖም ስላለ ወለጋም ላይ በለው በተለያዩ አካባቢዎች ያማራ ህዝብ የተፈናቀለበት በማንነቱ ምክንያት ሲጠቃ የቆየበት ሲገደል የነበረበት አንድ ማያግባቡ ኬዞች የታየበት የአዲስ አበባ ጉዳይ የሸገር ከተማ አስተዳደር መሰራረት ላይ በርካታ አማራ ክልል ተወላጆች ከአማራ ክልል የሚመጡ ሰዎች ማንነታቸው የተለየ ወደ አዲስ አበባ እንዳይገቡ የሚባሉበትና በተለያየ አይነት ነገር ሁለቱን ፓርቲዎች እንዴት ነው ቅራኔ ውስጥ እየከተተ ያለበት ሁኔታ አንዳንድ የብልጽግና ፓርቲ አማራ ቅርንጫፍ ሳይቀሩ ሁሉ ራሳቸው ሪዛይን ያደረጉበት ሁሉ ሁኔታ አለ። እና እነዚህ ነገሮችስ ቅራኔ ውስጥ የበለጠ የከረረ ቅራኔ ውስጥ እየከተታቸው ያሉ ነገሮች እንዴት ይታያሉ? እሱ ነው እንግዲህ ወሳኙ ነገር። እኔ ለአንድ ስርዓት ፋውንዴሽኑ ሚዛናዊነት ፍትህ ላይ ቢሆን ራሱ ስርዓቱ ይጠቀማል ብዬ አስባለሁ። ምክንያቱም አየህ ይሄ ዞሮ ዞሮ እንደዚህ አይነት መጎዳዳቶችና መጠቀሞችም ካሉ በነገራችን ላይ ተጠቃሚውም ተጎጁም ካድሬው ነው። ይህን ወደ ህዝብ ወስዶ መወርወር ሌላ ችግር ይዞ የሚመጣ ነገር ነው ብዬ ነው የምለው። ካድሬው በሆነ አጋጣሚ ላይ ሲያደላለት ተሰባስቦ የሚጠቀመውን ይጠቀማል፣ የተወሰነውን ካድሬ ደግሞ ከጨዋታ ውጭ ያደርጋል። በኢትዮጵያ አሁን በቅርቡ ጊዜ ውስጥ ባለው ሂደት ውስጥ የምናያቸው ነገሮች እሱን ነው። ግን ካድሬው ደግሞ የትኛው ካድሬ ነው የሚል ነገር ደግሞ ይነሳል። የማን ካድሬ ነው? ከየት የመጣ ካድሬ ነው? እነኚህ ነገሮች ናቸው እያደሩ በኋላ ላይ ማህበረሰባዊ ቅራኔ ወደ መፍጠር የሚሸጋገሩት። እነኚህ ማህበረሰባዊ ቅራኔዎች ደግሞ የሆነ ሰዓት ላይ ነው ምንም ማስጠንቀቂያ ምናምን ሳይሰጡ የሚፈነዱት። ለዛ ነው ፍላጎታችንን ማድረግ በቻልክበት ሰዓት ላይ ሁሉንም ነገር የምታደርግ፣ ማድረግ በቻልክበት ሰዓት ላይ የማይገባህን ነገር ሁሉ የምታደርግ ከሆነ ያኔ ያደረግከው ነገር ነው ዋጋ የሚያስከፍለው በኋላ ሲቆይ ማለት ነው። ስለዚህ ማድረግ ስለቻለ ብቻ ከልክ በላይ የሆነ ነገር ማድረጉ ዳፋው የሚተርፈው ለህብረተሰብ ነው ብዬ ነው የምወስደው። ስለዚህ እኔ በጣም አስቸጋሪ ሁኔታ ላይ ነው እንደ ሀገር ያለ ነው። አሁን የምናየው መሳሳብ የአንድ ሀገር መንግስትን የሚመሩ ከዚህ ቀደም እኮ እንደምናውቀው በኢህአዴግ ዘመን ለምሳሌ የተወሰነ ያሸነፈው አካል በምን አይነት መልኩ አገሩን ሲመራ እንደነበረ የምናውቀው ነው ከግሩፕ ውስጥ ማለት ነው። አሁን እኮ አንድ ሀገርን የሚመራ የመንግስት አካል አንዱ ክልል ላይ ቆሞ ሌላኛው ክልል ላይ መልስ ይሰጣጥ ነው የምታየው። አንዱ ለሰጠው መግለጫ ሌላኛው መልስ ይሰጣል፣ ያኛው ላለው ለዛኛው ይሰጣል። ሶ በእንደዚህ አይነት መልኩ እንዴት አድርገህ ነው ማን ነው ኃይል ሊል የሚገባው? የፌዴራል መንግስት ነው ወይስ ነው? ኦፍ ኮርስ የፌዴራል መንግስቱም ኃይል ማለት አለበት። ራሳቸውም ደግሞ ካላቸው ኃላፊነት አንጻር ጉዳያቸውን ማድረቅ አለባቸው። ጉዳዩ ግን ገንፍሎም እየወጣ ነው ያለው። ለምሳሌ ቅድም አንተ ያነሳው ወደ አዲስ አበባ የመግባት ጉዳይ፣ ማንኛውም አካል በህገ መንግስቱ መሰረት የትኛውም አካባቢ ላይ ተዘዋውሮ ስራ የመስራት ንብረት የማፍራት የመኖር መብት አለው ሀገር ውስጥ ከሆነ ድረስ። አሁን እኮ የምናየው ነገር የወጡ መረጃዎችንም አሁን የአዲስ አበባ ምክር ቤት ስብሰባ ላይም የወጣውን መረጃ እያየን ነበር። እዛ ላይ የወጣውም ነገር ከክልል እየመጡ ያሉ ከአንዳንድ ክልሎች እየመጡ ያሉ አካሎች መንግስት ላይ ችግር ለመፍጠር ወደ አዲስ አበባ ሰርገው ሲገቡ ደርሰንባቸዋል ይላል። አዲስ አበባ ምክር ቤት ያለፉትን 6 ወራት የስራ አፈጻጸም ወይዘሮ አዳነች አቤቤ እያቀረቡ በነበረበት ወቅት ሪፖርት ላይ ይሄን ነገር ተናግረዋል። አሁን ይሄ ተገቢ ንግግር ነው ብዬ አላስብም። ምክንያቱም አዲስ አበባ እንደሚታወቀው የሀገሪቷን ኢኮኖሚ በከፍተኛ ደረጃ የያዘ ሲቲ ነው። ከሌሎቹ ከተሞች ጋር የምታወዳድሩ አይደለም ወይ ከባህር ዳር ጋር ወይ ከሐዋሳ ጋር ወይ ከመቀሌ ጋር ከምን ጋር ትልቅ ምንድነው ከተማ ነው። በዛ ምክንያት ሰዎች የስራ እድል የተሻለ የኑሮ ሁኔታው ነው ምናምን የተሻለ ነገር የማገኘው አዲስ አበባ ነው ብሎ ስለሚያስቡ ፍለዲ በሆነ መልኩ ይገባሉ። ፍለዲ በሆነ መልኩ ደግሞ የሚገቡት ዘንድሮ አይደለም አዲስ አበባ ላይ እንደምናውቀው። በጣም ኦቪየስ ነው፣ በአይናችን እኮ እያየ አዲስ አበባ በእኛው ትዝታ ውስጥ እንኳን እኮ ምልህ እንደዚህ የሰው ትርምስ ምናምን ታይ ነበር እንዴ? አሁን እኮ የትኛውን ቦታ ላይ ብትሄድ እኮ የሰው ማዕበል እኮ ይገርመሃል። በየቦታው እንደው ምንም አይነት ሴንሰስ ሳታደርግ እንዲሁ ስታየው የቁጥሩ ብዛት ይገርመሃል።
ከተሞቹ መታቃቸው ነው ቀደም ሲል መናቃቸው የነበሩ አካባቢዎች ላይ የነበረው የፖፕሌሽን ሳይዝ እና አሁን ያለው ሁኔታ እንዴት ነው እሱ ተፈጥሯዊ ነው መታስቆሙ አይደለም በቃ አንድ ከተማ ሰዎች ፍለዲ ቦነ መልኩ ይመጣሉ ከዛ ኑሯቸውን ይመሰርታሉ ከተመቻቸው ይቀጥላሉ ካልሆነም ደግሞ ወይ ወሬ ላካዩ ላይ ይሰማራሉ ማለት ነው ስለዚህ በልዩ መልኩ ዘንድሮ አይደለም እኔ አዲስ አበባ ላይ ከተለያዩ ክልሎች መምጣት የጀመሩ ሰዎች ከምን ተነስተው ታዲያ ከንቲባው ሄል ሊሉ ይችላል እሱ ምንድነው አጠቃላይ የተፈጠረውን ችግር ለሆነ አካል የመስጠት ነገር ነው የሚመስለኝ እኔ ለሆነ አካል በቃ የሆነ አካል ነው የፈጠረው የሚል በርግጥ ከንቲባው ከዚህ ክልል ነው አላሉ ካንድ አንድ ክልሎች ነው ያሉት ከዚህ ክልል ነው አላሉ ካንድ አንድ ክልሎች ነው ሶ የሆነ አካል በደም ፕሮጀክት አድርጎ አዲስ አበባ ላይ ባለው መንግስት ላይ ችግር ለመፍጠር እየመጣ ነው የሚል እንትን ለመስጠት ነው ያ ግን እኔ ጠቃሚ ነው ብያለሁ ስለው እኔ ከዛ ይልቅ ችግሮች ተፈጠሩ ሲባል ኤክስተርናላይዝ ከማድረግ ይልቅ በመንግስት ስልጣን ላይ ስንሆን ኢንተርናላይዝ አርጎ ምንድነውኛ ውስጥ ያለው ችግር እንዴት ነው ልንፈታው ምንችለው የአዲስ አበባ ማህበረሰብ እየጠየቀ ያለው ጥያቄ ምንድነው የዚህን የኑሮ ውድነት ለመፍታት ምን አድርገናል ከትራንስፖርት አንጻር ከውሃ አንጻር ከምን አንጻር ብለን የህብረተሰቡን የኑሮ ሁኔታ የሚያቀል አጠቃላይ ነገር ላይ ማሰብ ነው የሚሻለው ሶ በዛ መልኩ ለመፍታት ከዛውጭ የተለያየ ፍላጎት ያላቸው አካላት ሰርገው ገብተው ከሆነ የገቡትን አካላትና የተሰጣቸው ሚሽን እንዲሁ ዝም ብሎ በቬግ በሆነ መልኩ አሉ ሳይሆን ያሉትን አካላት ማሳየት ነው አሁን እኮ ችግር ይሆነው አሉ ይባላል እነማን ናቸው ካሉ በቁጥጥር ስር ያሉት አካላት መቅረባ በቃ አገሌ ገሌ ይባላሉ እንደዚህ አይነት ሚሽን ላይ ተሰማርተው በዚህ መልኩ ቁጥጥር ስር ላይ ውሏል ተብሎ መታወቅ አለበት ያ ባልቀረበበት ሁኔታ ግን እንዲሁ በአሳምሽን ደረጃ ስለተባለ እንት ልትሏት ይችላልና ካለም እንደዚህ አይነት ነገር ላይ ታገኝቷል ፋይንዲንጉ ይሄን ያመለክታል ነው መባል ያለበት እንጂ እንትና እና የሚያዋጣው ነገር እኔ ብቻ በየ ሞስዶ አጠቃላይ እንደ ሀገር የሚያዋጣው ፌርነስ ላይ የቆመ ስርዓት ለመዘርጋት መሞከር ምንም ሆነ ምንም የአማራ ማህበረሰብን በለው የኦሮሞ ማህበረሰብን በለው የትግራይ ማህበረሰብን በለው የአፋርምን በለው የሶማሌምን በለው ብዙ በጣም በርካታ የጋራ ነገሮችን ያሳለፈን ህዝብ ነን በርካታ የጋራ ነገሮችን የሚያለነን መጪው ደግሞ ድላችንን በጋራ سنቆምና ደግሞ አብረን ተያይዘን በወንድማማችነት መንፈስ ስንሄድ ደግሞ ችግሮችን ከጎረቤትም የሚመጣ የሚሆን ከሌሎችም አካላት የሚመጣው ነገር ሁሉ መመከት እንችላለን እርስ በርስ የሚሻኩት ማህበረሰብ ባለበት እርስ በርስ የሚሻኩት ኤሊት ባለበት ሁኔታ ግን ለብዙ ነገሮች ተጠቂ ነው የሚሆነው ደካማ የሆኑ የጎረቤት ሀገሮች ራሳቸው በውስጥ ፖለቲካ ላይ ገብተው ማኒፑሌት ለማድረግ ጥቅማቸውን ለማስጠበቅ ርቀው የትና የት እንደሚሄዱ ግልጽ ነው ስለዚህ በህብረተሰብ ደረጃ ይሄ ቦንዱ ያልተሸረሸረ ማህበረሰብ ጋር የሚደረግ ዲልና እንደዚህ አይነት ችግሮች ያሉበት ማህበረሰብ ነው ተብሎ ግንዛቤ ውስጥ ከተገባ የተለያዩ የኢትዮጵያን ጉዳይ ኤክስፕሎይት ለማድረግ ለመጠቀም የሚፈልጉ አካላት ትናንሾቹ ምንላቸው የጎረቤት ሀገራትም ይሆኑ ከዛም ውጭ ያሉ ማካላት ጭምር በደንባርጎን ኤክስፕሎይት የሚያደርጉት የሚጠቀሙበት ስለዚህ ምን ጎዳውኛ ነን እና አርቆ ማሰብ ያስፈልጋል በእል በመናምን እኔ በቃ ተዋጥቶልን አሸንፌ እንዲያድርገ ምናምን ከመለው ወጥቶ እስኪ እንፍታው ምንድነው ችግራችን ምንድነው እስኪ ያለን እንትን ማንግባባበት ነገር ምንድነው ይውጣ ማለባበሱ ቀርቶ ማለት ምልህ ይሄ ዝም ብሎ የውሸት ውይይት ድርድር ተደረገ ሳይሆን ጄኒውን የሆነ ድርድር ተደርጎ በእነኛ ነገሮች ላይ መፍታት እኮ ይቻላል እኮ ኢትዮጵያ እኮ ስንት አቅም ያላት እኮ ሀገር እኮ ትላልቅ ሰዎች ያሉበት ሀገር እኮ ነው ሶ ከታሰበበት ቀላል ነው ብዬ ነው ማሰበው ከዛውጭ ከሆነ ግን ማንንም ተጠቃሚ አሁን ማን በዚህ ሂደት ውስጥ አይውለት ለማናገር የሆነና ካለ ተጠቅማለው ብሎ የሚለው ውሸት ነው አይጠቅመው ሁላችንም ነው ችግር ውስጥ የምንገባው ሁላችንም ማናችንም አናተርፈን በዚህ ሂደት ውስጥ ሁላችንም ከሰሜን ጫፍ እስከ ደቡብ ጫፍ ከምዕራብ ጫፍ እስከ ምስራቅ ጫፍ ያለነው ሁሉ ነው ተጎጂ ምን ነው የበለጠ ለሌሎች አካላት የኛ መዳከም ለሚፈልጉ የኛን መባላትና ልዩነት ለሚፈልጉ አካላት ምን ሁኔታ ነው የምንፈጥርላቸው ሶ በዛ መልኩ ማሰብ ነው የሚያስፈልገው ይያየን አይደለም እንዴ ያደጉት ሀገራት እንዴት የራሳቸውን ሰርክሪ ያጠናቀሩ እንዳሉ የጋራ መገበያ ገንዘብ እየፈጠሩ ኢንተግሬሽናቸውን እያሰፉ ምናያቸው ነገሮች አሉ አትሊስት ከነሱ እንኳን እንዴት መማር ያቀተናል እኛ አትሊስት እዚህ አካባቢ ላይ እንኳን ቀጠናዊ የሆነ ትስስር እንፈጥራለን ተብሎ ሲታሰብ ጭራሽ ሀገራዊ አንድነታችንና ሀገራዊ ሂደታችን ችግር ውስጥ መግባቱ በጣም የሚያሳዝን ነው ስታስበው ሶ እኔ በዛ ልኩ ከእልህ ወተን ከምናምን ወተን በሰከነ መልኩ የሀገሩን ችግር ለመፍታት የሚያስብ ሁኔታ ላይ መሄድ አለብን ብዬ ነው ከዛው ጭ ያለው የእልህ ፖለቲካ ግን ሀገራችንን
ህዝባችንን መከራ ውስጥ ከመጨመር ያለፈ የሌሎቹ መሳቂያ ከመሆን ያለፈ ምንም ጥቅም የለውም የሚል እንትን ያለ ወደ መጨረሻ ላይ ደርሰናል። ያው እያንዳንዱ ነገር ብናነሳ ራሱን የቻለ ቶፒክ ነው። ሁሉም ብዙ ነገሮችን ከግራም ከቀኝ ማየት ይቻላል። እንደ ማጠቃለያ እናርግና የምታነሳቸውን ነጥቦች ሐሳቦች ይሄ ቀረ የምትለው ነገር ካለ አንሳና እንሰነባበት። እንግዲህ ብዙ ነገሮችን አንስተናል። በእርግጥ ያው በእያንዳንዱ ነገር ላይ ለመሄድ ያው ጊዜውም ስለማይፈቅድ፣ ግን ያው መሰረታዊ ነገር እንዳልኩት ከምንም ነገር በላይ አንድ ነገር ማየት ያለብን አገራችን ችግር ላይ መሆኑን መረዳት አለብን። መጀመሪያ ችግር ላይ መሆንህን ስትረዳ ነው ወደ መፍትሄ የምትሄደው። ችግር ላይ አይደለሁም፣ ነገሮች ተስተካክለዋል፣ በተቃና መልኩ እየሄድኩ ነው፣ ምንም አይነት አጠቃላይ አገሩ ስቴብል መሆኑ ለመልኩ እየሄደ ነው ያለው ብለህ ካሰብክ ያኔ ነው ወደ መፍትሄ የማትሄደው። ስለዚህ መጀመሪያ መንግስት ችግር ላይ መሆኑን ማየት አለበት ብዬ ወስዳለሁ። አሁን ያለንበት አጠቃላይ የኢትዮጵያ የፖለቲካ ሁኔታ ከፍተኛ የሆነ ዘርፈ ብዙ ችግር አለበት። ችግሩን ደግሞ ለመፍታት የአንበሳውን ድርሻ መውሰድ ያለበት የመፍታት አቅምም ያለው መንግስት ነው። ስለዚህ ከዛ መጀመሪያ ያስፈልጋል ብዬ እላለሁ። ችግር አለ ብሎ ከማመን ችግር የለም ካልክ መፍትሄ የሚባል ነገር አይታሰብም። የሚሆነው ምንድን ነው? እሳት አጋባ ነው የሚሆነው። በቃ ለተፈጠረው ችግር ሁሉ ኤክስ የሚባል አካል ትፈጥራለ። የችግሩ አካል ኤክስ ነው፣ የችግሩ አካል ዋይ ነው፣ የችግሩ አካል የሚል ነገር ውስጥ ነው የምትገባው። ሶ መሆን ያለበት ምንድን ነው? መጀመሪያ ችግር እንዳለ መረዳት ነው። ችግር እንዳለ ከተረዳ ከዛ በኋላ ያለው ሂደት በሰከነ መልኩ የሀገሪውን ፖለቲካ ለመፍታት የተለያዩ ፕላትፎርሞችን ማዘጋጀት በጣም አስፈላጊ ነው ይላለው። አግላይ ባልሆነ መልኩ ይሄ የዚህ የኤክስ እንትን ነውና እንዳይደርስ ይሄኛው እንዲህ ነውና ምናምን ሳይሆን በተሻለ መጠን ምንድን ነው ያሳተፈ አሳታፊ በሆነ መልኩ በተለያየ አይነት መንገድ በኢትዮጵያ ፖለቲካ ውስጥ በነቃ መልኩ የሚሳተፉ አካላት አሉ። በፖለቲካ ድርጅት የታቀፉ ከፖለቲካ ድርጅት ውጭ ሆነውም ደግሞ በማህበራዊ አንቂነት የሚንቀሳቀሱ ከማህበራዊ ምንጭነትም ደግሞ በተለያዩ ምሁራዊ የሆኑ ፕሮዳክቶችን በማውጣት የምናውቃቸው ሰዎች አሉ። ከዛም ውጭ ያሉ ደግሞ ህብረተሰቡ የሚወክሉ አካሎች አሉ እና እነኚህ ሁሉ በአንድ ላይ መጥተው ተመካክረው አገሩ አሁን ከገባበት ጭንቅ እና ፈተና እንዴት አድርጎ ይውጣ ብሎ መመካከር ያስፈልጋል። ከዛ ውጭ ምንም ችግር የለም ወደሚል ነገር ከገባ በጣም አስቸጋሪ ነው የሚሆነው እና በዛ መልኩ ወደ መፍትሄው መሄዱ ለሁላችንም የበለጠ የተሻለ ሀገር ለማምጣት የሚያቀርበን ነው ብዬ ነው የምወስደው። አመሰግናለሁ። አቶ ኑር ጀባ አሰፋ የፖለቲካ ተንታኝ፣ ጊዜህን መስዋዕት አድርገህ ጥያቄን ተቀብለህ ከዚህ ስቱዲዮ ተገኝተህ ሀሳብህን ሪፍሌክት ስላደረክልን በአሻም ቴሌቪዥን አድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። መልካም። ውድ ተመልካቾቻችን የአሻም ወቅታዊ ፕሮግራማችን የእስካሁኑን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም።